ሰላም ጤና ይስጥልኝ የተወደዳችሁ በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኢኮኖሚክስ ዩኒት 5 ኢንትሮዳክሽን ቱ ፕሮዳክሽን ኤንድ ኮስት የሚለው ዩኒታችን ነው። በዚህ ቪዲዮ እንግዲህ የመጀመሪያውን ክፍል እናያለን። በዚህ ክፍል ውስጥ ሁለት ዋና ዋና ቶፒኮች ይኖሩናል። የመጀመሪያው ዴፊኒሽን ኦፍ ፕሮዳክሽን ኢንፑት ኤንድ አውትፑት የሚል ይሆናል። ሁለተኛው ደግሞ the periodic of production or periods of production የሚል ነገር ይኖረናል ማለት ነው። በእነዚህ ሁለት ርዕሰ ጉዳዮች እየተማማርን አብረን እንቆያለን ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን በመጫን ወደ እናንተ እንዲደርሱ ማድረግ ትችላላችሁ ማለት ነው። በመጀመሪያም ቪዲዮ እንግዲህ ላይክ በማድረግ ጀምሩት። አብራችሁ ይቆዩ። መልካም ቆይታ። So first we have an introduction። እዚህ ጋር እንግዲህ መግቢያ ይኖረናል መጀመሪያ Based on our discussion in the previous unit, we know that supply price of a given level of output depends upon the cost of production of the corresponding level of output. Okay, እዚህ ጋር እንግዲህ supply price of a given level of output ሲል or simply supply price በምን ዲፔንድ ይሆናል? በኮስት ኦፍ ፕሮዳክሽኑ ዲፔንድ ይሆናል ማለት ነው። ወይም በኮስት ኦፍ ፕሮዳክሽኑ ጥገኛ ነው ማለት ነው። ኮስት ኦፍ ፕሮዳክሽን ኢንተርን Cost of production ደግሞ በሌላ በኩል it depends upon the physical relation between the input and output and also the price of the input. መጀመሪያ supply price በኮስት ኦፍ ፕሮዳክሽን ዲፔንድ ይሆናል። ኮስት ኦፍ ፕሮዳክሽን ደግሞ በኢንፑት እና አውትፑት ሪሌሽንሺፕ እንዲሁም በኢንፑት ፕራይሱ ዲፔንድ ይሆናል ማለት ነው። Assuming that the price of the input are given, cost of production will depend upon the physical relationship between the input and the output. ሎክ መጀመሪያ እንግዲህ የኢንፑቱ ፕራይስ ተሰጠ ብለን ብናስብ ዜን ኮስት ኦፍ ፕሮዳክሽኑ በምኑ ዲፔንድ ይሆናል ማለት ነው? በኢንፑት እና አውትፑት ሪሌሽንሺፕ ዲፔንድ ይሆናል ወይም ጥገኛ ነው ማለት ነው። ስለዚህ a study of the relationship between the input and output is known as theory of production። አይታችኋል? የኢንፑት እና የአውትፑት ሪሌሽንሺፕ ምን ይባላል? theory of production ብለን እንጠራዋለን። ኦኬ The relationship between input and output is known as theory of production ተብሎ ይጠራል። The study of the relationship between the output and the cost of production is what we call theory of cost ይባላል። ይሄ አሁን መጀመሪያ የኢንፑት እና የአውትፑት ሪሌሽንሺፕ theory of production፣ አውትፑት እና ኮስት ኦፍ ፕሮዳክሽኑ መካከል ያለው ሪሌሽንሺፕ ደግሞ theory of cost ይባላል። ኦኬ በአውትፑት እና በኮስት ኦፍ ፕሮዳክሽን መካከል ከሆነ ሪሌሽንሺፑ ቲዮሪ ኦፍ ኮስት፣ በኢንፑት እና በአውትፑት መካከል ያለ ሪሌሽንሺፕ ተሆነ ደግሞ ቲዮሪ ኦፍ ፕሮዳክሽን እንላለን ማለት ነው። ስለዚህ እንደ ኢንትሮዳክሽን የሚያክል ካል ቀጥታ ወደ ቶፒካችን እናልፋለን ማለት ነው። እዚህ ጋር ከዛ በፊት ኬይ ተርሞች ወይም ኬይ ኮንሰፕቶች ይኖራሉ። ኢንፑት፣ አውትፑት፣ ፕሮዳክሽን፣ ሾርት ራን፣ ሎንግ ራን፣ ፕሮዳክሽን ፋንክሽን፣ ኮስት፣ ፊክስድ ኮስት፣ ቫሪያብል ኮስት፣ ቶታል ኮስት፣ ማርጂናል ኮስት የሚሉ ተርሞች አሉ። እነዚህ እንግዲህ በእያንዳንዱ ቶፒክ ውስጥ የምናገኛቸውና ዲፋይን እያደረግናቸው የምናልፋቸው ቃላቶች ናቸው ማለት ነው። ሶ በዚህ ክፍል ውስጥ የምናየው የመጀመሪያው ቶፒካችን which is definition of production, input and output። ፕሮዳክሽን ምንድነው ዲፋይን እናደርጋለን። ኢንፑት ምንድነው፣ አውትፑት ምንድነው የሚለውን ነገር ዲፋይን እናደርጋለን ማለት ነው። First, what is production? Production is a process of transforming input into output። ፕሮዳክሽን ማለት ምርት ነው ባጭሩ። ኢንፑት ይኖረናል ወይም ሮ ማቴሪያል ልንለው እንችላለን። ዴን ወደ አውትፑት መቀየር ማለት ነው። ሌትስ ሳይ ኤግዛምፕል አለን። በእርግጥ ግን የሆነ ለምሳሌ ስንዴን እንደ ኢንፑት ተጠቅመን ምን ፕሮዲዩስ ማድረግ እንችላለን? ዳቦ። ስለዚህ the wheat is the input whereas the bread is the output። ስለዚህ ምን ይባላል? ፕሮዳክሽን እንለዋለን። For example, when we get a wheat on a plot of land with the help of input like labor, capital and seed, it is termed as production of wheat። አሁን ስንዴ በሚመረትበት ሰዓት መጀመሪያ እንግዲህ ፕሎት ኦፍ ላንድ ይኖረናል ወይም የሆነ ማሳ ይኖረናል። እዛ ማሳ ላይ ያንን ስንዴ ለመዝራት ላቦር ወይም የሰው ጉልበት ያስፈልጋል፣ ካፒታል ወይም ገንዘብ ያስፈልጋል፣ ከዛ ዘሩ ራሱ ወይም ሲዱ ያስፈልጋል ማለት ነው። ስለዚህ ይሄ ፕሮሰስ ከተካሄደ በኋላ የምናገኘው ውጤት ስንዴ ነው ወይም ፕሮዳክሽናችን ማለት ነው። Similarly, when in a closed mill, input like labor, capital and trades are transformed into clothes። ክሎዝ ወይም ልብስ የሚባለውን ለማግኘት እንግዲህ እዚህ ጋር የተዘረዘሩ ኢንፑቶችን ማስገባት መቻል አለብን ማለት ነው። So it is called the production of clothes እንላለን።
Similarly, services are also produced in the economy. For example, in economics, services the teacher, doctor, singer and servant also called ፕሮዳክሽን ተብሎ ይቆጠራል ማለት ነው። ለምሳሌ መምህሮች ሲያስተምሩ፣ ዶክተሮች ሲያገለግሉ፣ ዘፋኞች ሲዘፍኑ፣ የተለያዩ አገልግሎት ሲሰጡ ፕሮዳክሽን ነው የምንለው ማለት ነው። ስለዚህ ኢንፑት ወደ አውትፑት የሚቀየርበት way ወይም the transfer of input into output is called production እንላለን ማለት ነው። Next, production function. The production function indicates the maximum amount of output that can be produced with the help of each possible combination of input. አይታችኋል? The production function indicates the maximum amount of output ነው የሚለው the maximum amount of output that can be produced with the help of each possible combination of input. እንግዲህ የተለያዩ ኢንፑቶች በአንድ ላይ ሆነው ማክሲመም አማውንት ኦፍ አውትፑት ፕሮዲስ ያደርጋሉ። ይሄ የሚያመላክተው ወይም ባጭሩ ቀለል ባለ አነጋገር ፕሮዳክሽን ፋንክሽን የሚያመላክተው ማክሲመም አማውንት ኦፍ አውትፑት ለማግኘት ማክሲመም አማውንት ኦፍ ኢንፑት ማስገባት መቻል አለብን ወይም የኢንፑቶች ኮምቢኔሽን ነው ማክሲመም አማውንት ኦፍ አውትፑት ሊያስገኝልን የሚችል። ለምሳሌ ስንዴን በከፍተኛ ሁኔታ ለማግኘት ወይም ማክሲመም አማውንት ኦፍ ዌት ለማግኘት የላቦር የካፒታል እና የሲድ ጥምር ውጤት እነዚህ ኢንፑቶች ናቸው። የነዚህ ጥምር ውጤት ነው ወይም the possible combination of labor capital and seed ነው ዌት ሊሰጠን የሚችለው ማለት ነው። Okay, and a production function is the maximum set of outputs that can be produced with a given set of input. እንግዲህ ኢንፑቶች የተለያዩ ኢንፑቶች ናቸው። እነዚህ ኢንፑቶች በአንድ ላይ ኮምባይን ሆነው ማክሲመም ሴት ኦፍ አውትፑት ይሰጡናል። ይህ ፕሮዳክሽን ፋንክሽን ይባላል። ፕሮዳክሽን ፋንክሽን። ስለዚህ ፕሮዳክሽን ፋንክሽን ማለት ማክሲመም አማውንት ኦፍ አውትፑት ለማግኘት the possible combination of input ያስፈልጋል እንደማለት ነው። More importantly, it shows the relationship between the various combination of input and the maximum amount obtainable from those combination. በአጭሩ እንግዲህ ፕሮዳክሽን ፋንክሽን የምንለው የምን ሪሌሽንሺፕ ነው ስንል የኢንፑት እና የአውትፑት። ኢንፑቱ ግን the various combination of input ነው። various combination of input ስንል ቀደም ላይ ለምሳሌ ላቦር ብለናል አይደለ? ራሱ ሲድ ብለናል፣ ካፒታል ብለናል። እነዚህ ኢንፑቶች ናቸው በአንድ ላይ ኮምባይን ሆነው the maximum amount of output ወይም ዌት የሚባለውን ነገር ማግኘት ወይም መስጠት ሲችሉ that is called production function እንላለን። አሁን it defines the boundary of the maximum output that can be produced from the combination of input. በአጭሩ እየተደጋገመ ነው የዲፊኒሽን። ሶ ጠቅለል አድርገን ስንረዳው ፕሮዳክሽን ፋንክሽን ማለት ምን ማለት ነው? the maximum amount of output that can be gained from the given set of input ወይም the given combination of or the various combination of input የተለያዩ ኢንፑቶች በአንድ ላይ ሆነው maximum amount of production ወይም maximum amount of output የሚሰጡን ከሆነ ያ ፕሮዳክሽን ፋንክሽን ይባላል። አለቀ በቃ በዚሁ የተረዱት። In other words, it also describes the technological relationship between the input and output. በሌላ አገላለጽ ፕሮዳክሽን ፋንክሽን ስንል የኢንፑት እና አውትፑት ቴክኖሎጂካል ሪሌሽንሽፕንም ዲስክራይብ ማድረግ ይችላል ወይም ይገልጻልም ጭምር። Mathematically, it can be represented as Q, which is equal to f of x1, x2, x3 up to xn, where Q means the maximum amount of output produced, and x1, x2, x3 up to xn is n different types of input. ስለዚህ ኪው ማለት አውትፑቱ ነው። አውትፑቱ ማለት ደግሞ the various combination of input ነው። the various combination of input ስንል x1 is one input, x2 is the other input, x3 is other input, and there are so many inputs, and those various combination of input can produce a maximum amount of output, and which is called production function እንላለን ማለት ነው። ስለዚህ production function በዚህ way መለየት ትችላላችሁ መረዳት ትችላላችሁ ማለት ነው ጋይስ። ሌላው ታይፕስ ኦፍ ኢንፑት ነው። ታይፕስ ኦፍ ኢንፑት inputs are economic resources that can be used in the production of goods and service. ኢንፑት የምንለው እንግዲህ በኢኮኖሚክ ሪሶርስ ነው። አገልግሎቱም በፕሮዳክሽን ዘርፍ የተለያዩ ሰርቪሶችና ጉዶችን ፕሮዲዩስ ለማድረግ ነው። ወይም ባጭሩ አውትፑትን ለማግኘት ሲባል የምንጠቀመው ነገር that is input ይባላል።
የሆነ አውትፑት ለማግኘት መጀመሪያ ኢንፑት ማስገባት መቻል አለብን። ስለዚህ ዋት ኢዝ ኢንፑት ተብላችሁ ብትጠየቁ ኢንፑትስ አር ኢኮኖሚክ ሪሶርስስ ዛት ካን ቢ ዩዝድ ቱ ፕሮዲውስ ኦር ዳት ካን ቢ ዩዝድ ኢን ዘ ፕሮዳክሽን ኦፍ ጉድስ ኤንድ ሰርቪስ። የተለያዩ ሸቀጣሸቀጦችን ሊሆን ይችላል፣ የተለያዩ ማቴሪያሎችን ሊሆን ይችላል። እነሱን ነገር ለማምረት ወይም ፕሮዲውስ ለማድረግ የምንጠቀመው ኢኮኖሚክ ሪሶርስ ዛት ኢዝ ኢንፑት ብለን ዲፋይን እናደርጋለን ማለት ነው። ኢንፑትስ ካን ቢ ዲቫይድድ ኢንቱ ቱ ሜን ግሩፕስ ዶስ አር ፊክስድ ኢንፑት ኤንድ ቫሪያብል ኢንፑት ብለን በሁለት እንከፍላቸዋለን ኢንፑቶችን ማለት ነው። A fixed input is one whose quantity cannot be varied during the period under consideration። እንግዲህ በየትኛውም ፔሪድ ወይም በየትኛውም ፔሪድ ኦፍ ፕሮዳክሽን አማውንቱ ፊክስድ ከሆነ ወይም ኳንቲቲው የማይቀያየር ከሆነ ዛት ኢዝ ፊክስድ ኢንፑት ይባላል። ቢልዲንግ ኤንድ ማቴሪያል አር ኤግዛምፕልስ ኦፍ ፊክስድ ኢንፑት። ኦኬ ቢልዲንግ ኤንድ ማሽነሪ አር ምንድናቸው? እነዚህ ፊክስድ ኢንፑት ናቸው። አን ኢንፑት ሁዝ ኳንቲቲ ካን ቢ ቼንጅድ ዱሪንግ ዘ ፔሪድ አንደር ኮንሲደሬሽን ኢዝ ናውን አስ ቫሪያብል ኢንፑት ይባላል። ስለዚህ እዚህ ጋር ለምሳሌ ምን ልበላችሁ፣ ማሽነሪውን እንደ ቢልዲንጉን ተውንትና ማሽነሪውን እንኳን ለምሳሌ ብትወስዱ ላይክ ለምሳሌ ምን ልበላችሁ፣ ጀስት ዳቦ ለማግኘት ወይም ዳቦ የሚባለውን አውትፑት ለማግኘት የመጀመሪያ ኢንፑቱ ምንድነው? ስንዴ አለ፣ ላቦር አለ፣ ማሽን አለ፣ የዳቦ ማሽኑ የዳቦ መጋገሪያ ማሽኑ ማለት ነው። ስለዚህ ስንዴው ምናልባት ቫሪ ሊያደርግ ይችላል አማውንቱ ወይም ኳንቲቲው። ኦኬ ማሽኑ ግን ሊቀንስ ሊጨምር አይችልም። የዳቦ መጋገሪያ ማሽኑ ያው ማሽን ነው፣ ምንም የምንጨምረው የምንቀንሰው ነገር የለም። ግን ስንዴውን ልንቀንሰው ልንጨምረው እንችላለን። የሰው ኃይሉን ልንጨምረው ልንቀንሰው እንችላለን። ሶ የማይጨመር የማይቀነስ ወይም ኳንቲቲው ኮንስታንት ሆነ ዳት ኢዝ ፊክስድ ኢንፑት ይባላል። ግን ኳንቲቲው ቫሪ የሚያደርግ ከሆነ ዳት ኢዝ ቫሪያብል ኢንፑት። ወይም በሌላ ቋንቋ ደግሞ ቀለል ባለ ነገር ልንገራችሁ። ለምሳሌ የብሎኬት ማምረቻ ማሽን የምታውቁ ከሆነ ማለት ነው። ማሽኗ ኦልሬዲ ማሽን ነች፣ አትቀያየርም፣ አትጨምርም፣ አትቀንስም፣ አንድ ማሽን ነች። ነገር ግን በየቀኑ የምናመርተው ነምበር ኦፍ ብሎኬት ምን ሊል ይችላል? ሊቀያየር ይችላል። የሰው ኃይል ሊበዛ ሊያንስ ይችላል፣ ዲፔንዲንግ ኦን ዘ ኮንዲሽን ማለት ነው። ብዙ ብሎኬት ባስፈለገበት ሰዓት ብዙ ልናመርት እንችላለን ማለት ብዙ አሸዋ ሲሚንቶ ልንጠቀም እንችላለን፣ ብዙ የሰው ኃይል ልንጠቀም እንችላለን። ትንሽ ብሎኬት በሚያስፈልግበት ሰዓት ደግሞ ትንሽ የሰው ኃይል፣ ትንሽ ሲሚንቶ፣ ትንሽ አሸዋ ልንጠቀም እንችላለን። ማሽኑ ግን ቼንጅ አይቀየርም ማለት ነው። ስለዚህ ፊክስድ ኢንፑት ኤንድ ቫሪያብል ኢንፑት የሚለውን በዚህ way መረዳት ያስፈልጋል። አገን there's a definition here። አውትፑት ምንድን ነው? መጀመሪያ እዚህ ጋር ኢንፑትን ዲፋይን አድርገናል አይደል? ኢንፑት ማለት ኢኮኖሚክ ሪሶርስን ዛት ካን ቢ ዩዝድ ኢን ዘ ፕሮዳክት ነው ጉድስ ኤንድ ሰርቪስ ብለን ዲፋይን አድርገናል። እዚህ ጋር ደግሞ አውትፑት ምንድን ነው? አውትፑትስ አር ዘ ኮንሲኩዌንስ ኦፍ ዘ ፕሮዳክሽን ፕሮሰስ። በፕሮዳክሽን ፕሮሰስ ወይም በምርት በሚካሄድበት ሂደት ውስጥ ኮንሲኩዌንሱ ወይም ውጤቱ ዛት ኢዝ ኮልድ አውትፑት። አውትፑት ካን ቢ ክላሲፋይድ አስ ታንጂብል ኤንድ ኢንታንጂብል ፕሮዳክት ተብሎ በሁለት ይከፈላል። አሁን ኢንፑትን ምን ብለን ነበር በሁለት የከፈልነው? ፊክስድ ኤንድ ቫሪያብል። አውትፑትን ደግሞ በምን ከፈል ነው? ታንጂብል ኤንድ ኢንታንጂብል ተብለን ብለን በሁለት እንከፍለዋለን። ታንጂብል ጉድስ የምንለው አር ፊዚካል ፕሮዳክት ዲፋይንድ ባይ ዲ አቢሊቲ ቱ ቢ ተችድ። የሚነካ የሚዳሰስ ከሆነ ወይም የሚጨበጥ ከሆነ ዛት ኢዝ ታንጂብል። ሊዳሰስ የሚችል ሊጨበጥ የሚችል ሊነካ የሚችል ከሆነ ዛት ኢዝ ታንጂብል ፕሮዳክት። they are distinct from intangible goods which may have a value but are not a physical entity። ኢንታንጂብል የሚባሉት ደግሞ ወይም ኢንታንጂብል ጉድስ የሚባሉት ደግሞ ቫልያቸውን ነው የምናየው፣ ቫልያቸውን ወይም ውጤታቸውን ነው የምናየው እንጂ ልንዳስሰው ልንጨብጠው አንችልም። ኦኬ goods that are tangible play a large part in retail. So the purchasing of intangible goods is now widely available through the internet online shopping ይላል። እዚህ ጋር እንግዲህ ታንጂብል የሚባሉት ልንዳስሳቸው የምንችለው ለምሳሌ ሱቅ ላይ ወር ገበያ ላይ ሄደን ዳብሰን ነክተን ልንገዛቸው የምንችላቸው ፕሮዳክቶች አሉ። የማይዳሰሱ ነገሮች ደግሞ ወይም ኢንታንጂብል የሆኑ ደግሞ ኦንላይን ማርኬት ወይም ኦንላይን ሾፒንግ የሚባላል እዛ ላይ ልናገኛቸው እንችላለን ማለት ነው። The primary difference between tangible and intangible is that tangible is something
which a person can see, feel or touch, and thus they have a physical existence, whereas intangible is something which a person cannot see, feel, touch, and thus do not have any of the physical existence. አሁን ታንጀብል እና ኢንታንጀብል ሊዳሰስ የሚችልና የማይችለው ልዩነቱን ስናይ ሊዳሰስ የሚችለው መነካት ይችላል፣ ፊሊንግ አለ ወይም ስሜቱን እናውቀዋለን፣ በአይናችን ማየት እንችላለን። ኢንታንጀብል ከሆነ ደግሞ በፊዚካል ኤግዚስት የማያደርግ በአይናችን ልናየው የማንችል፣ ልንዳስሰው የማንችል፣ ልንነካ የማንችል፣ ፊሊንጉ የማይሰማን ኦኬ that kind of output is called intangible ይባላል። ኢንታንጂብል። ስለዚህ ኢንፑቶችን በሁለት ፊክስድ ቫሪያብል፣ አውትፑቶችን ደግሞ ታንጂብል ኢንታንጂብል ብለን በሁለት እንከፍላለን ማለት ነው። Example of tangible assets include land, building, machinery, equipment, cash, plants, any property that has a long-term physical existence or purchased for the use of business, operation and not for sale. vehicle እዚህ ጋር ተመልከቱ። ታንጂብል ወይም ሊዳሰሱ የሚችሉ ለምሳሌ ላንድ ወይም መሬት ልናየው እንችላለን፣ ቢልዲንግ ልናየው እንችላለን፣ ልንዳስሰው እንችላለን፣ ፊሊንጉን ልንሰማው ሊሰማን ይችላል። ማሽነሪ ወይም ማሽንን ብናይ መታየት የሚችል ነገር ነው። የተለያዩ ኢኩፕመንቶች፣ ካሽ ኦኬ ፕላንቶች መታየት ይችላሉ። ወይም ሌሎች ፕሮፐርቲዎች ፊዚካል ኤግዚስት ያደረጉ ወይም ሊታዩ እና አካል ያላቸው ባጭ ኦኬ አካል ያላቸው ነገሮች በሙሉ those are called tangible asset or tangible output እንላቸዋል። An intangible asset is an assets that do not have a physical existence. ፊዚካዊ የሆነ ኤግዚስተንስ የሌላቸው ሊዳበሱ ሊነኩ የማይችሉ ኦኬ ነገሮች ከሆኑ ኢንታንጂብል ይባላሉ። ለምሳሌ ኢንታንጂብል ፕሮዳክት ትራቭል ኦኬ ትራቭል፣ ኢንሹራንስ፣ ሪፔር፣ ኮንሳልቲንግ፣ ኮምፒውተር ሶፍትዌር፣ ኤጁኬሽን፣ ሄልዝ ኬር can them be tried out, inspected or tested in advance. እነዚህ ነገሮች በሙሉ እዚህ ጋር የተዘረዘሩት እንግዲህ ፊሊንጉን ልናውቀው አንችልም፣ ፊዚካል ኤግዚስት አያደርጉም፣ ከዛ በተጨማሪ ተች ሊደረጉ አይችሉም። ከነዚህ መካከል እስኪ አንዱን እንውሰድ። ኮምፒውተር ሶፍትዌርን ብትወስዱ ወይም ፕሮግራም ብትወስዱ ያን ፕሮግራም በእጃችን ልንዳብሰው አንችልም፣ ፊዚካሊ ኤግዚስት አያደርግም፣ ፊሊንጉን ልንረዳው አንችልም፣ ግን ጀስት ኢፌክቱን ልናየው እንችላለን። ኦኬ ወይም ኤጁኬሽንን ውሰዱ፣ ትምህርትን ወይም ምን ልበላችሁ እውቀትን ምንበል ትምህርት ከእውቀት ጋር የተገናኘ ስለሆነ ስለዚህ እውቀት ወይም ትምህርትን ብትወስዱ ላይክ ለምሳሌ አንድ ምን ልበላችሁ እናንተ ተማሪዎች ናችሁ፣ አንድ አስጠኝ ለምሳሌ ቀጠራችሁ ወይም አንድ መምህር ቀጠራችሁ። ስለዚህ ሰውየው ኦሬዲ የቀጠራችሁ ሰውዬ ከታንጂብል ነው የሚቆጠረው ቢኮዝ ሰውየው ተች መደረግ ይችላል፣ ፊል መደረግ ይችላል፣ ፊዚካል ኤግዚስተንስ አለው። ነገር ግን እውቀቱ ልዳስሱት አትችሉም፣ ልታዩት አትችሉም፣ ፊል ታረጉት አትችሉም። such kind of a product is known as intangible product እንለዋለን ማለት ነው። ኦኬ ስለዚህ በዚህ way ፕሮዳክሽን ኢንፑት አውትፑት የሚለውን ነገር መረዳት ይኖርባቸዋል ማለት ነው ጋይስ። ኔክስት እና ሁለተኛው ቶፒካችን ደግሞ periods of production ነው። periods of production. This classification of period of production is mainly based on the degree of flexibility of the economic resource to change in a business environment of the product consuming those resources ይለናል። አይታችኋል። this classification of እዩ ከዛ በፊት እዚህ ጋር what makes the period of production in short run and long run የሚል ነገር አለ። short run እና long run production የሚል ነገር ስላለ ነው ጥያቄ የተጠየቀው። this classification of period of production ያ period of production እንግዲህ either long term or short term ሊሆን ይችላል። period ስንል እንግዲህ duration ነው ወይም ርዝማኔ የጊዜ ርዝማኔ ነው። ስለዚህ period of production ስንል is mainly based on the degree of flexibility. The degree of flexibility. Flexibility of what? Flexibility of economic resource. Economic resource ደግሞ ምን ማድረግ አለበት? that change the business environment. የቢዝነስ ኢንቫይሮንመንቱን ቼንጅ ያደርጋል ላይ አያደርግም? ኦኬ ቼንጅ የሚያደርገው ለምንድን ነው ካል ፕሮዳክቱን ኮንሱም ለማድረግ። ስለዚህ ባጭሩ እዚህ ጋር እንግዲህ
እንትኖች አሉ ፔሪድ ኦፍ ፕሮዳክሽኖች አሉ ሾርት ራን ፔሪድ ኦፍ ፕሮዳክሽን ሎንግ ራን ፔሪድ ኦፍ ፕሮዳክሽን የሚባሉ የአጭር ጊዜና የረጅም ጊዜ ማለት ነው ሾርት ራን ስንል እንግዲህ refers to the period of production in which at least one of the input is fixed while the remaining is variable አይታችኋል ሾርት ራን ከሆነ አንዷ ብቻ ፊክስድ ከሆነና ሌሎቹ ምን ይሆናሉ አትሊስት ዋን ነው የሚለው ቢያንስ አንዱ ፊክስድ ይሆንና ሌላው ሪሜይኒንጉ ቫሪያብል ከሆነ that is called short run period of production እንለዋለን short run period of production period of production ግን is mainly based on the degree of flexibility of the economic resource to change in the business environment of product consuming those resources የሚል ነገር ነው ያለው እዚህ ጋር ስለዚህ ሾርት ራን ፔሪድ ኦፍ ፕሮዳክሽን ምንድነው ተብላችሁ ብትጠየቁ ቢያንስ አንዱ ኢንፑት ፊክስድ ሆኖ ሌላው ቫሪያብል ከሆነ እዚህ ጋር ኢኮኖሚክ ሪሶርስ ስንል ኢንፑቱ እያወራን ነው ባይዘው እዚህ ጋር ስለ ኢንፑቱ እያወራን flexibility of the input to change the business environment of the product consuming those resources ብለን ዲፋይን ማድረግ እንችላለን እዚህ ጋር So, this implies that an increase in the output in a short term can be brought about by increasing those inputs that can be varied, which are known as variable inputs. በዚህ በሾርት ራን ፔሪድ ኦፍ ፕሮዳክሽን ጊዜ በርካታ ወይም ባጭሩ ኳንቲቲውን ኢንክሪዝ ለማድረግ ከፈለግ ያለን አማራጭ ምንድነው ቫሪያብል ኢንፑቱን ኢንክሪዝ ማድረግ ነው because በሾርት ራን ፔሪድ ኦፍ ፕሮዳክሽን ጊዜ አንድ ፊክስድ ብቻ ነው ያለን ሌላው ግን ምንድነው ቫሪያብል ነው ቫሪያብል ነው ምናልባት እዚህ አትሊስት ዋን ሲል ቢያንስ አንድ ሲል ከአንድ በላይ ሊኖር ይችላል ብለን እንረዳ እንችላለን ግን እዚህ ጋር የሚያወራን ስለምንድነው ፕሮዳክሽኑ ኢንክሪዝ ለማድረግ ቫሪያብል ኢንፑቱን መጨመር መቻል ማለት ነው For example, if a producer wishes to increase the outputs of the short run, she or he can do by using more variable factors like labor and raw material. በፕሮዳክሽን ጊዜ እንግዲህ በሾርት ራን ፔሪድ ኦፍ ፕሮዳክሽን ጊዜ እንግዲህ ፕሮዳክቱን ከፍ ለማድረግ ከፈለግ ወይም ሰንበዲ ከፈለገ ወይም ከፈለገች ያላቸው አማራጭ ምንድነው ቫሪያብል ኢንፑቱን ኢንክሪዝ ማድረግ ለምሳሌ labor is a variable input raw material is a variable input ቀደም ላይ እንደነገርኳችሁ ብሎኬት በሚመረትበት ጊዜ አሸዋና ሲሚንቶ ውሃ ተቀላቅሎ ብሎኬት ይመረታል ስለዚህ እዚህ ጋር አሸዋ ኢንፑት ነው ቫሪያብል ኢንፑት ሲሚንቶ ቫሪያብል ኢንፑት ነው labor ቫሪያብል ኢንፑት ነው ማሽኑ ግን ፊክስድ ነው ስለዚህ ማሽኑ አንድ ማሽን ነች that is fixed ነች ዜን ላቦሩ የሰው ኃይሉ ሊጨምር ሊቀንስ ይችላል ሌሎች ሮ ማቴሪያሎች ሊጨምሩ ሊቀንሱ ይችላሉ ስለዚህ ሾርት ራን ፔሪድ ኦፍ ፕሮዳክሽን ልንለው እንችላለን በርካታ ብሎኬቶችን ማምረት ከፈለግ ምንን መጨመር ይኖርብናል የላቦሩና የሮ ማቴሪያል ያ ማለት የሰውን ኃይልና የሲሚንቶ ያሸዋን መጠን መጨመር ይኖርብናል such kind of period of production is known as short run እንላለን ማለት ነው The second one is long run period of production is a period of production in which all inputs are variable or there is no fixed resource in general ሎንግ ራን ሆነ ሁሉም ቫሪያብል ነው ፊክስድ ብሎ ነገር የለም በሾርት ራን ጊዜ ግን አትሊስት ዋን ኢንፑት ኢዝ ፊክስድ ቢያንስ አንድ ፊክስድ አለ ካንድ በላይም ሊኖር ይችላል እያልኳችሁ ነው አትሊስት አለ ማለት ቢያንስ ስንል ካንድም በላይ ሊሆን ይችላል ፊክስዱ ማለት ነው ሎንግ ራን ከሆነ ግን all are variable there is no fixed resource in general a firm can install a new plant or raises a new factory building long run is long run is the period during which the size of the plant can be changed thus all the factors are variable in long term እዚህ ጋር ምን እያለ መሰላችሁ a firm can install a new plant ስንል እዚህ ላይ ጽዋት ማለት አይደለም እሺ ከዚህ በኋላ ስለ ፕላንት ማለት what you call it አሁን ከዚህ ግሬድ ሌቭል በላይ ስትሆኑ ስለ ፕላንት ልትማሩ ትችላላችሁ ፕላንት የባዮሎጂን ፕላንት አይደለም ወይም ጽዋት ሳይሆን ጀስት ፋክተሪዎች ኦር ኢንደስትሪዎች ፕላንት ይባላሉ ኦኬ ፕላንት ይባላሉ ስለዚህ የሆነ ፊርም ወይም የሆነ ኩባንያ የሆነ ፕላንት ኢንስቶል ቢያደርግ
ወይም ቢገጣጠም ኦኬ ስለዚህ ቢልዲንግ ይኖረዋል። ሎንግ ራን ከሆነ የፕላንቱን ሳይዝ መጨመር መቀነስ ይቻላል ወይም ቼንጅ ይሆናል ማለት ነው። እንበልና ለምሳሌ በየቦታው የዳቦ ፋብሪካዎች ይገጣጠማሉ። የዳቦ ፋብሪካዎች በቀን 2000 ዳቦ የሚያመርት ይኖራል ወይም ደግሞ በቀን 1000 የሚያመርት ይኖራል። እንግዲህ እንደ ሳይዙ ይለያያል። ስለዚህ ይህንን ማሽን መጠኑን ከፍ ዝቅ ማድረግ መቻል ኦኬ እንደዛ ከሆነ ፊክስድ የሚባል ነገር አይኖርም ማለት ነው። ማሽኑን መቀየር የምንችል ከሆነ ሳይዙ ላቦሩን ቼንጅ ማናረግ ከሆነ ኢንፑቱን ቼንጅ የምናረግ ከሆነ ፊክስድ የሚባል ኢንፑት የለም ማለት ነው። ሶ በዚህ ጊዜ ሎንግ ራን ፔሪድ ኦፍ ፕሮዳክሽን እንላለን። ሁሎችም ምን ከሆኑ ቫሪያብል ከሆኑ ወይም ፊክስድ የሚባል ሪሶርስ ከሌለ ማለት ነው። It must be understood that when we say short run and long run, it does not necessarily mean a relatively short or long period of time, like 1 year or less than 1 year or like 2 or 5 years. ስለ ፔሪድ እዚህ ጋር እንግዲህ ሎንግ ራን እና ሾርት ራን ፔሪድ ኦፍ ፕሮዳክሽን ስንል ስለ ታይፕስ ኦፍ ኢንፑት ወይዘር ፊክስድ ኢንፑት ነው ኦር ቫሪያብል ኢንፑት ነው ስለሚለው ነው እያወራን ያለ ነው እንጂ ስለ ታይሙ አይደለም። 1 አመት 2 አመት አጭር ጊዜ ረጅም ጊዜ እያል አይደለም። እሱን መረዳት መቻል ይኖርባችኋል እየተባላችሁ። It rather refers to the nature of economic arrangements of the input in response to the changing the economic environment. የኢኮኖሚክ ኢንቫይሮንመንትን በመቀየር ሁኔታ ያ ማለት ኢንፑቱ ፊክስድ ነው ኦር ቫሪያብል ነው የሚለውን እንጂ ታይሙን አይደለም ይወራል። ኦኬ ስለዚህ በዚህ way ኢንፑት ማን ነው ሎንግ ራን ኤንድ ሾርት ራን ፔሪድ ኦፍ ፕሮዳክሽን የሚሉ ነገሮችን ልትረዱ ግድ ይላል። ኔክስት ቶታል ፕሮዳክሽን አቨሬጅ ፕሮዳክት ኤንድ ማርጂናል ፕሮዳክት ቶታል ፕሮዳክት አቨሬጅ ፕሮዳክት ኤንድ ማርጂናል ፕሮዳክት The productivity of variable input can be measured in different form. Look, variable input ነው ያለ variable inputን እንግዲህ ፕሮዳክቲቪቲውን በተለያዩ ወዮች ሜዠር ልናደርገው እንችላለን ወይም ልንለካው ማለት ነው። የመጀመሪያው ቶታል ፕሮዳክት ነው ቲፒ። It is the overall amount of output produced by the factor of production employed over a given period. ምንድነው ቶታል ፕሮዳክት? overall amount of output ነው። አውትፑት ማለት እንግዲህ ኢንፑቱ ፕሮሰስ ተደርጎ ወደ አውትፑት ወይም ባጭሩ ፕሮዳክቱ ማለት ነው። ስለዚህ አጠቃላይ ፕሮዳክቱ over a given period of time ያ ማለት በሆነ ጊዜ በተሰጠን ጊዜ ለሆነ ታይም 1 አመት ሊሆን ይችላል 2 አመት ምናምን ሊሆን ይችላል በዛ ጊዜ ውስጥ አጠቃላይ የተመረተው ምርት that is called total product ይባላል። total product አጠቃላይ ምርት ማለት ነው። it is the gross or the entire output by the worker and expressed in terms of quantity q አይታችኋል። ኳንቲቲ ነው ስለ q ወይም ስለ መጠን ነው የምናወራው። ወርከሮች ወይም ሰራተኞች በሆነ ጊዜ ውስጥ ያመረቱት አጠቃላይ መጠኑ ወይም q that is called total product or TP. In a short run production function, a firm obtains its total production by using the combination of variable input with a specific amount of fixed input. በሾርት ራን ፔሪድ ኦፍ ፕሮዳክሽን ጊዜ እንግዲህ አውትፑቱን የምናገኘው ወይም ቶታል ፕሮዳክቱን የምናገኘው በምንና በምን ኮምቢኔሽን ነው? በቫሪያብል ኢንፑት እና በስፔሲፊክ አማውንት ኦፍ ፊክስድ ኢንፑት። ቢኮዝ ሾርት ራን ከሆነ አትሊስት ዋን ፊክስድ ኢንፑት አለ፣ ሌላው ሪሜኒንጉ ቫሪያብል ኢንፑት ነው ብለናል። ሎንግ ራን ፔሪድ ኦፍ ፕሮዳክሽን ከሆነ ደግሞ ፊክስድ የሚባል ነገር የለም፣ ሁሉም ቫሪያብል ነው ተብለናል። ስለዚህ ቶታል ፕሮዳክቱን የምናገኘው ከምኑ ነው ማለት ነው? ከቫሪያብል ኢንፑቱ ነው ማለት ነው። በሾርት ራን ጊዜ ከሆነ ግን ቶታል ፕሮዳክቱ የሚገኘው using the combination of variable input and specific amount of fixed input ማለት ነው። ሌላኛው አቨሬጅ ፕሮዳክት AP. A firm average product is obtained by dividing the total output by the number of worker employed. ቶታል ፕሮዳክት ያልነው አጠቃላይ ወርከሮች ያመረቱት within a given period of time ያመረቱት ነበር። አቨሬጅ ስንል ግን ዲቫይድ እናደርገዋለን። አጠቃላይ የተመረተውን
ወይም ቶታል አውትፑቱን ለነምበር ኦፍ ወርከር ወይም ለኤምፕሎየሮች እናካፍለዋለን። ለምሳሌ 5 ሰዎች ተቀጥረው ቢሰሩ እና የሆነ አማውንት ኦፍ ፕሮዳክት ቢመረት ስለዚህ የተመረተውን አጠቃላዩን ለ5 እናካፍለዋለን ለሰዎቹ ብዛት ለወርከሮቹ ለሰራተኞቹ ብዛት ማለት ነው። This can be put in the form of AP or average product which is equal to TP over L. Where AP means average product, TP means total product, and L means labor ወይም number of worker employed. I hope it is very clear. እዚህ ጋር እንዳትወዛገቡ። መጀመሪያ ቶታል ፕሮዳክት ማለት ኦቨርኦል አማውንት ኦፍ አውትፑት ነው። በሁሉም ሰራተኞች በሆነ ጊቭን ፔሪድ ኦፍ ታይም የተመረተ ምርት ነው ብለናል። ቶታል ፕሮዳክት አቬሬጅ ስንል ደግሞ የቶታል ፕሮዳክቱ ወይም አጠቃላይ በሁሉም ሰራተኞች የተመረተው ምርት ለነምበር ኦፍ ሰራተኞች ወይም ለነምበር ኦፍ ወርከርስ ወይም ላቦር ሲካፈል ነው። ስለዚህ ኤፒ ማለት እዚህ ጋር አቬሬጅ ፕሮዳክት ነው። ቲፒ ማለት ቶታል ፕሮዳክት ነው። ኤል ደግሞ ነምበር ኦፍ ላበር ነው ወይም ላበር ባጭሩ የሰራተኞች ብዛት ማለት ነው። Similarly, average product of labor may be defined as average product of labor ለማለት ነው which is equal to TP over L ይሄንን ነው ዲፋይን ያደረገው TP over L ብሎ እዚች ጋር አስቀመጠ ማለት ነው። ኦኬ where TP stands for the total production and APL means average product of labor or average product for labor እንደማለት ነው። The average product is a good indicator of the productivity of labor. እንግዲህ ላበር ወይም ሰራተኛው ምን ያክል ያመርታል በአቬሬጅ ምን ያክል ያመርታሉ የሚለውን ነገር ይጠቁምልናል አቬሬጅ ፕሮዳክት የምንለው ማለት ነው። ስለዚህ አቬሬጅ ፕሮዳክት is a good indicator of the productivity of the labor ወይም ባጭሩ አሁን ላበሮች ፕሮዲዩስ በሚያደርጉበት ጊዜ ሰዎች ወይም የሰው ኃይሉ ማለት ነው። የሰው ኃይሉ እንግዲህ ማሽን ሊጠቀም ይችላል። አሁን ማሽን የሚያመርተው ምርት አለ፣ የሰው ኃይሉ የሚያመርተው ምርት አለ ወይም የሰው ኃይሉ ተጽዕኖ አለ እዛ ፕሮዳክሽን ላይ የማሽኑ ወይም የማሽነሪው ተጽዕኖ ኢንፍሉዌንስ አለ። ስለዚህ አቬሬጅ ፕሮዳክት እዚህ ጋር ኢንዲኬት የሚያደርገው ላቦሩ ምን ያክል ስራ እንደሰራ ኢንዲኬት ያደርግልናል። ፕሮዳክቲቪቲ is the measure of the output per unit input. ፕሮዳክቲቪቲ ስንል ደግሞ እዚህ ላይ ወይም ምርታማነት ማለት ነው is the measure of output per unit input. Therefore, output ratio for each level of input and the corresponding level of output is said to be productivity. Simply productivity ማለት the ratio of output to input እንደማለት ነው። ሶ ምን አየን? ቶታል ፕሮዳክትን፣ አቬሬጅ ፕሮዳክትን፣ ቀጣይ ማርጂናል ፕሮዳክት ይቀረናል። ማርጂናል ፕሮዳክት ምንድነው? It is holding the quantity of the other factor constant. The increase in the output which results from using one additional or extra units of a single factor input is called the marginal physical product or simply marginal product. እዚህ ጋር እንድንረዳው የሚገባው ነገር ይኖራል። holding the quantity of other factors constant ሌሎች ፋክተሮችን ወይም የሌሎችን ኳንቲቲ ፋክተር ኮንስታንት አድርገን ይዘን the increase in output which results from using an additional or extra unit of a single factor input is called marginal physical product or marginal product ይባላል። ሌላ ኤክስትራ የሆነ ኢንፑት ጨምረንበት ፕሮዳክታችንን ኢንክሪዝ ካረገልን ያ ኤክስትራ የተጨመረው ነገር ነው ማርጂናል ፕሮዳክት የምንለው ወይም በዛ ኤክስትራ ኢፌክት ምክንያት የተገኘው ፕሮዳክት that is marginal product. In other words, all the other things being equal, the marginal product is the percentage change in the total output resulting from the percentage change in variable input. ወይም ባጭሩ ይችን ኢኩዌሽን ያት marginal product of the labor which is equal to the change in TP over change in L. change in total product over change in labor ማለት ነው። አሁን ቅድም ላይ TP over L ምንድን ነበር ያልነው? አቬሬጅ ነበር ያልነው። ቼንጅ ሲሆን ደግሞ ቼንጅ ምልክቷ ስትኖር ማርጂናል ፕሮዳክት ኦፍ ላበር ይሆናል። ኦኬ TP ማለት stands for change of the total production ነው። change P ደግሞ the change in labor input ነው። Mathematically,
MP which is equal to change in TP of change let. Both MEP and AP, that means marginal product and average product of the variable factor or labor are derived from TP of the labor. ሁለቱም እንግዲህ ከቶታል ፕሮዳክት ጋር ሪሌሽን አለው። Thus the three returns with total product TP, marginal product and average product are interrelated. ሶስቱ ነገሮች ምን ያደርጋሉ? ኢንተርሌት ያደርጋሉ ማለት ነው። ሶስቱም ነገሮች ቶታል ፕሮዳክት፣ አቬሬጅ ፕሮዳክት፣ ማርጂናል ፕሮዳክት። ስለዚህ ቶታል ፕሮዳክት ማለት አጠቃላይ ላቦሮች ወይም ወርከሮች በሆነ ጊቭን ፔሪድ ኦፍ ታይም ያመረቱት ምርት። አቬሬጅ ደግሞ ቶታል ፕሮዳክቱ ሲካፈል ለእያንዳንዱ ሰራተኛ። ማርጂናል ፕሮዳክት የምንለው ደግሞ ጀስት ብዙ ኳንቲቲዎች እንደ ኮንስታንት ተደርገው ይቆጠሩና ቢያንስ አንድ ሌላ ተጨማሪ የሆነ ኢንፑት ተጨምሮ የሚገኝ ፕሮዳክት ዛት ኢዝ ማርጂናል ፕሮዳክት። ማትማቲካሊ ማርጂናል ፕሮዳክት ማለት ቼንጅን ቲፒ ኦቨር ቼንጅን ኤል ተብሎ እንደሚሰራ ልትረዱ ይገባል ማለት ነው። ሶ እዚህ ጋር እንግዲህ ቴብል አለ። ፕሮዳክሽን ፋንክሽን ዊዝ ቫሪያብል ኢንፑት፣ ቫሪያብል ኢንፑቶችን በመጠቀም ፕሮዳክሽን ፋንክሽኑ ምን ይመስላል? ቫሪያብል ኢንፑት ለምሳሌ ላበር አለን 0 1 2 3 እያለ የሰው ኃይሉ እስከ 9 ድረስ ይደርሳል። ቶታል ፕሮዳክት ቲፒ ኢን ኩንታል ደግሞ ቶታል ፕሮዳክቱ እንደምታው 0 ኩንታል 10 ኩንታል 28 51 እያለ እየጨመረ መጣ። የሰው ኃይሉ በጨመረ ቁጥር የሚመረተው ምርት በኩንታል እየጨመረ መጣ። ዜን አቬሬጅ ፕሮዳክት ማለት ነው ቶታል ፕሮዳክት ሲካፈል ለላበር ነበር ያልና 0 ሲካፈል ለ0 ስለማይቻል ክፍት ሆኗል እዚህ ጋር 10 ሲካፈል ለ1 10 28 ሲካፈል ለ2 14 51 ሲካፈል ለ3 17 76 ሲካፈል ለ4 19 95 ሲካፈል ለ5 19 እያለ ይሄ ውጤት ይሄ ሲካፈል ለዚህ ነው። ኦኬ ከዛስ ማርጂናል ፕሮዳክት ማለት ምን ማለት ነው ብለናል? ማርጂናል ፕሮዳክት ማለት ቼንጅን ቲፒ ኦቨር ቼንጅን ኤል ብለናል። ቼንጅን ቲፒ ኦቨር ቼንጅን ኤል። ስለዚህ ይህም ቀላል ነው። ቼንጅን ቲፒ ኦቨር ቼንጅን ኤል ስንል ቲፒያችን እንግዲህ የት ነው? ቶታል ፕሮዳክት ማለት እዚህ ጋር ነው። ስለዚህ ይችን መስመር ትይዙልኛላችሁ። ከዛ ላበር ደግሞ እዚህ ጋር አለ። አሁን ከ10 ሲቀነስ 0 10 ነው አይደለ? ሲካፈል ከ1 ሲቀነስ 0 1 10 ሲካፈል ለ1 10 ይመጣል። 28 ሲቀነስ 10 18 ሲካፈል 2 ሲቀነስ ለ1 1 አይደል? 18 ሲካፈል ለ2 18 again 51 ሲቀነስ 28 51 ሲቀነስ 28 ስንት ነው? 23 ይመጣል። 3 ሲቀነስ 2 1 ስለዚህ 23 ሲካፈል ለ1 23 76 ሲቀነስ 51 25 ይመጣል። 25 ሲካፈል 4 ሲቀነስ 3 25 እያለ ሌላውም ይቀጥላል ማለት ነው። ኦኬ ስለዚህ ከየትም አልመጣም እዚህ ጋር ያሉት ነገሮች በሙሉ ስፔሻሊ አቬሬጁና ማርጂናሉ ከዚህ ነው የሚሰጠው። ስለዚህ እንደዚህ አይነት አሳይመንት ሊሰጣችሁ ይችላል። ኢቭን ፈተና ሊመጣ ይችላል። ሊሰጣችሁ የሚችለው የትኛው ነው? ሁለቱ ነገሮች ይሰጣሉ። ሁለቱ ነገሮች ኦኬ ምክንያቱም ሌሎቹ እዚህ ጋር ያሉትና እዚህ ጋር ያሉት በካልኩሌሽን ስለሚመጡ ይሄንን ሃይን በመጠቀም የሚሰሩ ስለሆኑ ዴን ስቴጅ ኦፍ ፕሮዳክሽን እንግዲህ እዚህ ጋር ፈርስት ስቴጅ፣ እዚህ ጋር ሰከንድ ስቴጅ፣ እዚህ ጋር ሰርድ ስቴጅ እያለ ከፍሎታል። ዴን the above schedule can be expressed graphically by drawing TP total production, marginal production and average production curve በመጠቀም ለምሳሌ ስቴጅ ኦፍ ፕሮዳክሽን የሚያመላክተው እዚህ ጋር ከዜሮ ተነሳን ላበር አለ ወደዚህ ላበር ኤንድ ቨርቲካል ደግሞ ፕሮዳክቱ አለ። እንደምታዩት ሰማያዊ ከለር የሚያመላክተው ቶታል ፕሮዳክሽን ነው። ቶታል ስለሆነ ከፍ ያለ ነው። ከዛ ቀጥሎ ደግሞ ማርጂናል ፕሮዳክት አለን በአረንጓዴ ከለር ማርጂናል ፕሮዳክት እንደዚህ እናስቀምጣለን። ከዛ በኋላ ቀዩ ደግሞ አቬሬጅ ፕሮዳክት። ስለዚህ እንደምታዩት እቺ ክሮስ የተደረገችባት ቦታ ድረስ ከዚህ ዞ እስከ ክሮስ የተደረገችበት ቦታ ድረስ ስቴጅ 1 ክሮስ ከተደረገችባት ቦታ ይችኛይቱ
አረንጓዴዋ ሆሪዞንታሉን እስከምታልፍባት ቦታ ድረስ ስቴጅ 2 ከዚህ በኋላ ስቴጅ 3 ስለዚህ ይሄ ስቴጅ ዝም ብሎ የመጣ የተጻፈ አይደለም ግራፉን በመጠቀም የመጣ ነው ሶ እንደዛ አይነት ነገር ለምሳሌ ግራፉን ሳሉ ብትባሉ የቴብል ተሰጥቷችሁ ግራፉን ሳሉ ብትባሉ ቨርቲካሊ በዋይ አክሲስ ፕሮዳክት በኤክስ አክሲስ ላቦር አድርጋችሁ ታስቀምጡና ከዛ ጀስት ፖይንቶችን ማስቀመጥ ነው ፖይንቶችን ስታስቀምጡ ተከታታይነት ያላቸው ፖይንቶች ይመጣሉ እነዛን ፖይንቶች በማገናኘት ይሄ ከርቭ ይሰጣችኋል ኦኬ ከዛ ማርጂናል ፕሮዳክቱም ይሄ ነጠብጣብ ይመጣና ማገናኘት ይሄም እንደዛው ከዛ ይሄ ከርቭ ይመጣላችኋል ሁለቱ እዚህ ጋር ኤፒ እና ኤምፒ የተገናኙባት ፖይንት ኦኬ ይቺ ፖይንት ማነች 5 ላይ ለምሳሌ 19 ይላል ማንና ማን ተገናኝተዋል ኤፒ እና ኤምፒ ተገናኝተዋል ማለት ነው ኤፒ እና ኤምፒ የተገናኙ እዚህ ቦታ ላይ ነው ኦኬ ሌላ ኤፒ እና ኤምፒ የሚገናኙት እዚሁ ላይ ኦሪጂኑ ላይ ምክንያቱም እዚህ ጋር 10 ስለሚል ማለት ነው ስለዚህ ምናልባት እዚህ ጋር ዲፊካልት መስሎ ሊታያችሁ ይችላል ግራፍ አሰሳሉ ግን ኢትስ ቬሪ ኢዚ there is a relationship between the total product marginal product and average product በሶስቱ መካከል እንግዲህ ሪሌሽንሺፕ አለ ወይም ዝምድና አለ the relationship between marginal product and average product በማርጂናል ፕሮዳክት እና በአቨሬጅ ፕሮዳክት መካከል ያለውን ስናይ when marginal product greater than AP ወይም average product this means that AP is rising ተመልከቱ ማርጂናል ፕሮዳክት ማለት እንግዲህ ይሄ አረንጓዴ ከለሩ ማለት ነው ከኤፒ ወይም ከቀዩ ሲበልጥ ኤፒ ምን እያደረገ ነው ራይዝ እያደረገ ነው እንደምታዩት ኤፒ ራይዝ እያደረገ ነው ማለት ነው ወደ ላይ እየወጣ ነው when AP and MP ደግሞ ሁለቱ እኩል ሲሆኑ AP is maximum ኦኬ ሁለቱ አረንጓዴውና ቀዩ እኩል ሲሆኑ AP ማክሲመም ፖይንት ላይ ደርሷል ማለት ነው እንደምታዩት ይሄ ቀይ መስመር ሄደና እዚች ጋር ሲደርስ ታጠፈ ስለዚህ እቺ ፖይንቱ ለአቨሬጅ ፕሮዳክቱ ማክሲመም ነች ማለት ነው ስለዚህ AP is maximum እንላለን መቼ ማርጂናል ፕሮዳክት እና አቨሬጅ ፕሮዳክት እኩል ሲሆኑ again ማርጂናል ፕሮዳክት ለዛን አቨሬጅ ፕሮዳክት ሲሆንስ አቨሬጅ ፕሮዳክት ፋል እያደረገ ነው ማርጂናል ፕሮዳክቱ ይሄ ነው ከማን አነሰ ከአቨሬጅ ፕሮዳክቱ እንደምታዩት በስር በኩል ነው የሚያመላክተው አቨሬጅ ፕሮዳክቱ ፋል እያደረገ ነው ወደታች መጀመሪያ ዘለቀ ከዛ ማክሲመም ፖይንት ደረሰ ከዛ ወረደ ማለት ነው ሶ በአቨሬጅ ፕሮዳክት እና በማርጂናል ፕሮዳክት መካከል ያለው ሪሌሽንሺፕ ይሄን ይመስላል graphically the relationship between the marginal product curve and the average product curve are as follow so long as the marginal product curve lies above the average product curve and the average product curve is positively sloping curve the AP rises እዚህ ጋር የተቀመጠው ነገር ባይዘው ይሄን ነው እዚህ ጋር ያብራራ ያለው እነዚህ ሶስቱን ነገሮች ነው ያብራራ ያለው እሱን ደግሞ እየነገርኳችሁ ነው ማርጂናል ፕሮዳክት ከአቨሬጅ ፕሮዳክቱ በለጠ ማለት አቨሬጅ ፕሮዳክቱ ራይዝ እያደረገ ነው ማለት ነው ማርጂናል ፕሮዳክቱ እና አቨሬጅ ፕሮዳክቱ እኩል ሆነ ማለት አቨሬጅ ፕሮዳክቱ ማክሲመም ፖይንት ላይ ደርሷል ማለት ነው ማርጂናል ፕሮዳክቱ ከአቨሬጅ ፕሮዳክቱ አነሰ ማለት አቨሬጅ ፕሮዳክቱ ፋል እያደረገ ነው ማለት ነው ብለን ተረድተናል ስለዚህ እዚህ ጋር የተቀመጠው ማብራሪያ እዚህ ጋር ያለውን ነገር ነው የሚያብራራላችሁ ድጋሚ ሌላው the relationship between TP and MP ቶታል ፕሮዳክት እና ማርጂናል ፕሮዳክት መካከል ያለው ሪሌሽንሺፕ ያ ማለት ቶታል ፕሮዳክት ማለት ይሄ ማለት ነው ሰማያዊ ከለር and ማርጂናል ፕሮዳክት ደግሞ በሰማያዊ ከለር ማለት ነው በሰማያዊ ከለር ኦኬ የዚህን ሪሌሽንሺፕ ስናይ ደግሞ when total product increase at an increasing rate the marginal product also increase ቶታል ፕሮዳክቱ በኢንክሪዚንግ ሬት ማለት እንደምታዩት በጣም በፍጥነት ነው ያደገው በፍጥነት ሲያድግ ማርጂናል ፕሮዳክቱም አልሶ ኢንክሪዝ እያደረገ ነው አንድ ሪሌሽንሺፕ ሁለተኛው while total product increase at a diminished rate ማርጂናል ፕሮዳክት ዲክላይን እያደረገ ነው ዲሚኒሽ ሬት ስንል አሁን እስከዚህ አካባቢ በጣም በፍጥነት ካደገ በኋላ ላይክ ከዚህ አንስቶ እስከዚህ አካባቢ ድረስ በትንሽ ሬት ነው ቶታል ፕሮዳክቱ ኢንክሪዝ እያደረገ ያለው ከዛ መጨረሻ ላይ ከደረሰ በኋላ ፋል ያደርግ ነው ሶ በዚህ ጊዜ ማርጂናል ፕሮዳክቱ ምን እየሆነ ነው
ዲክላይን እያደረገ ነው እንደምታዩት ኖ ያ ከዚህ አካባቢ ይዞ ማለት ነው በዚህ ስትሬት ብትሄዱ ወይም ከዚህ አካባቢ ብትሄዱ ከዚህ ይዞ እስከ የት ድረስ እስከዚህ አካባቢ ድረስ ቶታል ፕሮዳክቱ በትንሽ እየመጠን ነው ኢንክሪዝ እያደረገ ያለው ስለዚህ የሚያመላክተው ማርጂናል ፕሮዳክቱ ፋል እያደረገ ነው ሌላኛው when the total product reaches its maximum the marginal product becomes 0 አይታችኋል ይሄ መስመር ማለት ነው 7 ቁጥር ይቺ ፖይንት የምታመላክተው ቶታል ፕሮዳክቱ ማክሲመም ፖይንት ላይ የደረሰችባት ናት እቺ ፖይንት እዚች ፖይንት ደግሞ ስትሬት ስትወርዱ ማርጂናል ፕሮዳክቱ ምን የነካበት ነው 0 የነካበት ነው እንደምታው 0 ቫልዩ ሆሪዞንታሉን ነካ ማለት ነው የመጨረሻው when the total product begins to decline the marginal product become negative እዩ አሁን ከዚህ በኋላ ወደዚህ ስንመጣ ቶታል ፕሮዳክቱ ዲክላይን እያደረገ ነው ዲክላይን ሲያደርግ ማርጂናል ፕሮዳክቱ ከሆሪዞንታሉ በታች ሆነ ወይም ኔጌቲቭ ገባ እንደማለት ነው ስለዚህ ቶታል ፕሮዳክት እና ማርጂናል ፕሮዳክት ሪሌሽንሺፑ ይመስላል መጀመሪያ ማርጂናል ፕሮዳክትን ከአቨሬጅ ፕሮዳክት ጋር ሪሌት አድርገን አይተናል መጨረሻ ላይ ደግሞ ቶታል ፕሮዳክትን ከማርጂናል ፕሮዳክት ጋር ሪሌት አድርገን አይተናል ማለት ነው ጋይስ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ የዛሬው ክላስ ይመስል ነበር ያልገባችሁ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ የሚጨመር የሚቀነስ ካለም እንደዛው በሚቀጥለው በፓርት 2 ኮስት ኦፍ ፕሮዳክሽን ከሚለው ጀምረን እንቀጥላለን ማለት ነው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በድጋሜ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ በእያላችሁበት ሰላማችሁ ይብዛ መልካም ጊዜ